በጉጉ ሲጠበቅ የነበረው ታላቁ ክሩሴድ እየደረሰ ነው። ተመልካቾች እንዴት ናችሁ? አሁን ምን ገኘው? በሆሳና ከተማ ነው ያለነው። እዚህ መተገኘንበት ምክንያት ደግሞ በፊታችን ባለው በዚህ በያዝነው ወር በሰኔ ማለት ነው በ25 በ26 እና በ27 አርብ ቀዳሜ እሁድ ላይ ታላቅ ክሩሴድ ተዘጋጅቶላችኋል። በዚህም እለት ደግሞ በዚህ በሶስት ያገልግሎት ቀናቶችም እጅግ የምንወደው እግዚአብሔር ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነብይ ደረሰ ላቀው እዚህ መጥቶ ህዝቡን ያገለግላል ማለት ነው። ቻናሉን በጣም ከታተል ነበር። አሁን እግዚአብሔር ድርሰቱን ወደኛ መበመጣት እጅግ በጣም ደስ ብሎናል። ሲመጣ በዚህ ሜዳ ላይ እግዚአብሔር ጥሩ ጊዜ ይሰጣናል፣ መልካም ጊዜ እግዚአብሔር ይሰጣናል። ከዛ ፕሮግራም እንካፈላለን፣ እንቀበላለን፣ በደስታ እንቀበላለን። መልካም መንገድ ይሁንልን እንላለን። ሆሳና ኦልሬዲ እንደሚታወቀው ሁሉ እንግዳ በመቀበል አገልግሎቶችን በመቀበል የታወቀች ከተማ ነችና ሳምንቱን ሁሉ ያው ክርስቲያን የሆነ ሁሉ እዛ ፕሮግራም ላይ አገልጋዩ እንዲያጅቡ እኔም ከዛ ግንባር ቀደም ሆኜ እንቀበለዋለን። እግዚአብሔር በሰላም ያድርሰን። ሰላሙ ይስጥልን። ነብይ ደረሰ በገና ሜዳ ላይ በሚደረገው ኮንፈረንስ እንዲያገለግለን በትልቅ ናፍቆትና አክብሮት እንጠብቃለን። ማንም ሊገለገል የሚፈልግ ሰው በዙሪያና ከዙሪያ ውጪ ያሉ ተገልጋዮች መጥቶ እንዲገለገሉ ይጠይቃል። የተዘጋጀው በታላቅ ክሩሴድ ተስፋ ስትጠባበቁ የነበራችሁ የፕሮግራሙ ተካፋዮች እንድትሆኑ የምትፈልጉ እግዚአብሔር ለትውልዱ ታላቅ አዲሶን እንዲያመጣ መርገም እንዲሰበር የበረከት ዘመን እንዲሆን እያንዳንዳችን በጉጉት ስንጸልይ የነበረ ክሩሴድ እግዚአብሔር ቀብተው ካስነሳቸው ነቢያቶች አንዱ በሆኑ ነቢይ ደረሰ ላቀው አማካይነት በሚደረገው ክሩሴድ ላይ ተገኝታችሁ የፈውሱ ተካፋዮች እንድትሆኑ በጌታ ስም እንጋብዛችኋለን። ሰኔ 25 አርብ፣ ሰኔ 26 ቅዳሜ፣ ሰኔ 27 እሁድ በእነዚህ ሶስት ያገልግሎት ቀናት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነብይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። እንዲሁም በእለቱ ተጋባዥ ዘማሪያን ዘማሪ ኤፍሬም፣ ዘማሪ በላቸው፣ ዘማሪ ኬልቀስ ከነርሱ ጋር እግዚአብሔርን በአምልኮ ከፍ ከፍ እናደርጋለን። ታላቁ ክሩሴድ የፊታችን አርብ፣ ቅዳሜ፣ እሁድ ማለትም ሰኔ 25 26 27 በዚህ ሜዳ ላይ ይዘጋጃል። ሁላችሁም በዚህ ተጋብዛችኋል። ገና ሜዳን ኤዳ ሞና ገትምስ ጠነሞዮ። ሰላም ውድ አኖይንቲንግ ቲቪ ቻናል ተመልካቾች እንዴት ናችሁ? አሁን የምንገኘው ከጀርባዬ እንደምትመለከቱት በሆሳና ከተማ ነው ያለነው። እዚህ የተገኘንበት ምክንያት ደግሞ በፊታችን ባለው በዚህ በያዝነው ወር በሰኔ ማለት ነው በ25 በ26 እና በ27 አርብ ቅዳሜ እሁድ ላይ ታላቅ ክሩሴድ ተዘጋጅቶላችኋል። በዚህም እለት ደግሞ በዚህ በሶስት ያገልግሎት ቀናቶችም እጅግ የምንወደው እግዚአብሔር ለምድራችን ቀብቶ የሰጠን እግዚአብሔር ሰው ነብይ ደረሰ ላቀው እዚህ መጥቶ ህዝቡን ያገለግላል ማለት ነው። እናም አሁን የምገኘው በሆሳና ከተማ መናኸሪያ አካባቢ ነው። ከጀርባ እንደምትመለከቱት እዚህ አካባቢ ያሉትን ቅዱሳኖች ደግሞ አንዳንድ ጥያቄ ጠይቃቸዋለሁ። ከእነሱ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ስሜ ዘማሪ ደገፈ ሉምባሞ ይባላለሁ። ሰዳማ ማርዱንቾ ቀበሌ ተወላጅ ነኝ። እሺ፣ እንግዲህ በአኖይንቲንግ ቲቪ ቻናልን በመጀመሪያ ትከታተላለህ? አዎ። እሺ፣ የእግዚአብሔርን ሰው አገልግሎት እንዴት ነው? ከዚህ በፊትም ይከታተል ነበር ያለው በዩቲዩቦች፣ በተለያዩ ቻናል ደግሞ በቲቪው መስመሩ በሚያገለግልበት ጊዜ ብዙ ጊዜ ያለው ርቀት ስለሆነ እንጂ ሁል ጊዜ ቢካፈል ደስ ይለኛል። ከዚህ በፊት በተለያዩ ሚዲያዎች የሚያይ ሰው ነው እና አሁን ደግሞ ቁጭ ብዬ ሊካፈል ነው። በጣም ደስታ ተሰምቶኛል። በተቻለ አቅም ደግሞ ለፕሮግራሙ ማድረግ ያለብኝን አስተዋጽኦ እያደረኩ በእርግጥ በአካል ለማየት እየጓጓው ነኝ። በዚህ በ25፣ 26፣ 27 በሰዳማ ማርዱንቾ የድሮ አሁን ደግሞ ሰዳማ ማስዱና በተባለ ቀበሌ ላይ እየተደረገ ባለ ኮንፈረንስ በተለያዩ አካባቢ ላይ ያላችሁ በተለያየም ሆሳና አካባቢ ዶዮጋና አንጋጫ
እና ግምብቹ ጃጁራ ጀዌ ሐማሽቾ እስከ ሀደሮም ያላችሁ መጣታችሁ የበረከቱ ተካፋዮች እንድትሆኑ እጋብዛችኋለሁ። ካላሚይሴ ኦንቲሴ ለሚይ ለመሪ አፌቤ በተላይም ሀርባ ሆፋ አባ ሰዳማ ማርዱንቹን ሰዳማ ማስዱነ ጉዱክ መንፈሳዊ ኮንፈረንስን አከባበ የወንተከመን ሀዲይ ካምባቲ በተላይም አቡነን ጀዌን ጃፈራን ሐማሽቾን ዶዮጋነን ሺንሺቾን ሃንጋጫን ሀዳሩን የወንተከመን ሆሳን ከተማ የወንተከመን ከፕሮግራም በጠንተከምስን ጋበዘው የእግዚአብሔርን ሰው በተለያየ ነገሮች እየተከታተልኩ ነው። አንዳንድ ሚሴጅም ጽፋለሁ። አሁንም ደግሞ በጣም ከመወዳቸው በጣም ከመያበካብራቸው አገልጋዮች አንዱ ነኝና እግዚአብሔር ባንተ ውስጥ ላስቀመጠ ጸጋ እግዚአብሔርን አመሰግናለሁ። አሁንም ተባረክ። ባንተ እግዚአብሔር ምድር ላይ ሊሰራ ያለውን ነገር አለና አልፎ ይስራክ። እግዚአብሔር ይባርክ። መልካም ጊዜ ሆኖ እንገናኛለን። ቴምስ ወልደ ይባላለሁ። ያው ላልሰሙትም እነግራቸዋለሁ ጥሩ አገልግሎት እንደሚሆን እማኛለሁ። እንመጣለን እንገለገላለን። እግዚአብሔር እስከመጨረሻ ይባርክ። ከዛ በላይ ጸጋውን ያብዛልኝ። እንቀበላለን። ባለው ነገር ባጃጅም አለ ሞተር ባለው በሞተሩ እንቀበላለን። እንገናኝ። ስሜ ግርማ ደቦ ይባላል። ከዚህ በፊት ቻናሉን በጣም ይከታተል ነበር። አሁን እግዚአብሔር እድል ሰጥቶን ወደኛ በመምጣት እጅግ በጣም ደስ ብሎናል። ሲመጣ በዚህ ሜዳ ላይ እግዚአብሔር ጥሩ ጊዜ ይሰጣናል። መልካም ጊዜ እግዚአብሔር ይሰጣናል። ከዛ ፕሮግራም እንካፈላለን እንቀበላለን በደስታ እንቀበላለን። መልካም መንገድ ይሁንልን እንላለን። እግዚአብሔር ጸጋውን ያብዛልን። ሳናና አካባቢ የምትኖሩ ሰዎች እስከ ፈንቆ ከበሌሳ በዚህ በሽወደ ሽርሞ የምትኖሩ ሰዎች መታችሁ ይህንን የእግዚአብሔርን ሰው ጸጋ እንድትካፈሉ በእግዚአብሔር ፍቅር እናሳስባችኋለን። ኑና ተጋብዛችኋል። መልካም ጊዜ እግዚአብሔር ይሰጠናል። ኑ እንላችኋለን። ስሜ ይሳ ሽጉጤ ይባላል። ስለዚህ ፕሮግራሙን በጣም ነው የሚካፈለው። በጣም የወደው ፕሮግራም ነው። ነቢይ የደረሰ በጣም የእግዚአብሔር ሰው እንደሆነ እናውቃለን። እግዚአብሔር ጸጋውን ያብዛለት ያል ፕሮግራሙን ለመካፈል ዝግጁ ነው። የሆሳና ህዝብ ደግሞ ፕሮግራሙን በጣም ነው የሚወደው። የመጀመሪያ ጊዜ ወንጌል የተሰበከበት እግዚአብሔር ኃይል የተገለጠበት ከተማ እንደሆነ እናውቃለን። በሱ ምክንያት ወደዚህ ከተማ እግዚአብሔር ታላቅ ስራ እንደሚሰራ እናምናለን። ስለዚህ በሰላም ይምጣ ለሆሳና ሚዝ። በዚህ መንገድ ማሳሰብ የሚፈልገው ተካፈሉ፣ ተባረኩበት። እግዚአብሔር በእውነት በሱ በኩል እንደሚባረክ እርግጠኛ ነኝ እና ነቢይ ደረሳንም እግዚአብሔር ይባርክላለሁ። ዘመናችሁ በኢየሱስ ክርስቶስ ከእሱ ጋር የሚያገለግሉ የአገልጋዮችም ዘመን በኢየሱስ የተባረከ ይሁን። እንዳቸዋለን እንርዳቸዋለን እንላለን። በጸሎት እንጠብቅ ቃልን እስከሚመጣ ድረስ እግዚአብሔር ሰላም ያርግልን። አገልጋዮችንም እሱንም እግዚአብሔር እንጠብቅ እንጸልያለን። ተባረኩ እንላለን። ታመነ መለሰ ይባላለሁ። እዚህ ሆሳና ከተማ ነዋሪ ነኝ። ፕሮግራም እንዳለ ሰምቻለሁ። በዛ ቀን ፕሮግራም እንግዲህ እግዚአብሔር ፈቃዱ ቢሆን እግዚአብሔር ሰው መጥቶ ለሆሳና በረከት እንዲያመጣልን እንዲጸልልን ለምድሪቷም ለኢትዮጵያም የጸሎት ጊዜ እንደሚሆን ተስፋ አደርጋለሁ። ያው ቀኑ ሲደርስ እግዚአብሔር በሰላም ያድርሰን በተስፋ እንጠብቃለን። ያው ሆሳና ኦልሬዲ እንደሚታወቀው ሁሉ እንግዳ በመቀበል አገልጋዮችን በመቀበል የታወቀች ከተማ ነች እና ሳምንቱን ሁሉ ያው ክርስቲያን የሆነ ሁሉ እዛ ፕሮግራም ላይ አገልጋዩን እንዲያጅቡ እኔም ከዛ ግንባር ቀደም ሆኜ እንቀበለዋለን። እግዚአብሔር በሰላም ያድርሰን፣ ሰላሙ ሁሉ ይስጥልን። እናመሰግናለን። ያው ይህን ፕሮግራም ስላዘጋጃችሁ በጣም ነው የምናመሰግነው። ብዙ ሰዎች እንግዲህ ቀንበራቸው ሲሰበር ከጠላት እስራት ነጻ ሲወጡ ይሄን ማየት ትልቅ ደስታ ነው። እንግዲህ ከዚህ የበለጠ ደስታ የለም እና በዛ ሰዎች ከእስራት ሲፈቱ ከጠላት ወጥመድ ሲያመልጡ በጣም ደስ ይላል። ይህን እንግዲህ እዚህ አካባቢ ያሉ ሰዎች በተለይ በጠላት አሰራር ላይ የታሰሩ ሰዎች፣ በበሽታ የታሰሩ ሰዎች ቀንበራቸው እንዲፈታ ጸሎታቸው እንዲሰማ ይህ ትልቅ ፕሮግራም ትልቅ ዓላማ አለውና እኛም ይህን ነው የምንጠብቀው። ደስ ይላል ይህን ፕሮግራም ስናይ። በእርሰው ጊዜው ስደርስ በሰላም እንገናኝ። ሰዓቱ ሁሉ እግዚአብሔር የባረከው እንዲሆን ፕሮግራሙ በጣም የተባረከ እንዲሆን እንጠብቃለን። እግዚአብሔር በሰላም ያድርሰን እንጸልያለን። በሰላም ፕሮግራሙ ላይ እንገናኝ። ስሜ ሳሙኤል ግርማ ይባላለሁ። ያው የተወለድኩበት እና ያደግኩበት ሰዳማ ነው። እንደሚታይም የእግዚአብሔር መልካም ፈቃድ ስለሆነ አገልጋዩ መጥቶ ስለሚያገለግል አገልግሎቱም በትጋት መጥታቸው እንዲታገለግሉ በእግዚአብሔር ፍቅር እናሳስባቸዋለን። እግዚአብሔር የተባረከ ይሆን። ስለ እግዚአብሔር መልካምነት የምንሰማበት ብዙ ሕማምተኞች የሚፈወሱበት እና ብዙ አገልግሎት ተገልግለን የምናርፍበት እግዚአብሔር መልካም ፈቃድ የሚከናወንበት ቦታ ስለሆነ ሁላችሁም ተገኝታችሁ አገልግሎቱን እንድትካፈሉ በጌታ ፍቅር እናሳስባቸዋለን። ውድ የምንወደውን አገልጋዩን የእግዚአብሔር ሳይሆን ያው በመልካም እግዚአብሔር ጥበቃ እንድትመጣና እግዚአብሔር ጠብቆ በሰላም እስከምትገባ በጸሎት እንጠብቀዋለን። እግዚአብሔር እንድረዳል መልካም የእግዚአብሔር ፈቃድ እንለምናለን ማለት ነው። ተባረክ የኛ አገልጋይ፣ እግዚአብሔር ይባርክ፣ ዘመን ይባረክ። ስሜ ኃይሌ እርሶ ይባላለሁ። የአናውንቲንግ ቲቪ ቻናል ይከታተላለሁ። ነቢይ ደረሰ የእግዚአብሔር ሰው ነው። ብዙ ሰዎች እዛ ሄዶ
ሲፈወሱ ሲባረኩ አይቼዋለሁ። በጣም ከአይምሮይ ማረሰኝ የተለያዩ በአጋንንት እስራት ውስጥ ገብቶ የታሰሩ ሲፈቱ ድንቅ ታምራትን ሲሰራ አይቼዋለሁ። ስለዚህ ይሄን ኮንፈረንስ ማንንም ሊገለገል የሚፈልግ ሰው ማጥቶ በረከትንና ፈውስን ያገኛል በሚል መልእክቴን አስተላልፋለሁ። ነብይ ደረሳ በገና ሜዳ ላይ በሚደረገው ኮንፈረንስ እንዲያገለግለን በትልቅ ናፍቆትና አክብሮት እንጠብቃለን። ማንንም ሊገለገል የሚፈልግ ሰው በዙሪያና ከዙሪያ ውጪ ያሉ ተገልጋዮች ማጥቶ እንዲገለገሉ ይጠይቃለሁ። የእግዚአብሔር ሰው ተባረክ። እግዚአብሔር ይጠብቅ። እግዚአብሔር ያክብር። በጉጉት ስንጠብቀው የነበረው ታላቁ ክሩሴድ በዚህ በገና ሜዳ ላይ ነው የሚካሄደው። በማስዶና ቀበሌ በገና ሜዳ ላይ ማለት ነው። ሜዳው ይህ ያለውበት ቦታ ነው። በአካባቢው ደግሞ የተለያዩ ቅዱሳን የዚህ አካባቢ ነዋሪዎች ይገኛሉ። ከነሱ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ስሜ ይስሐቅ ብርሃኑ ይባላለሁ። የዚህ ሀገር ነዋሪ ነኝ። ጊዜ በጣም በጉጉት ነው የምጠብቀው። ደግሞ የሚወደው የእግዚአብሔር ሰው ነው። ስለዚህ ልገለገልም ሌሎች ሰዎችም እንዲገለገሉ የራሴ የሆነ ጥሪ አደርጋለሁ። ለሰዎችም ሰዎችንም መጋበዝ እችላለሁ። በያዝኩበት በሞቶሬ ደግሞ የእግዚአብሔር ሰው በሚመጣበት ሰዓት አጅቤ የገና ሜዳ ላይ እስኪደርስ ድረስ አጅባለሁ። ከዛ በኋላ በቦታ ላይ በሚደረግበት ኮንፈረንስ ላይ ያለኝን የራሴ የሆነ ትብብርን ማድረግ እችላለሁ። የእግዚአብሔርን ሰው አገልግሎት ትመለከታለህ በአናይቲንግ ቲቪ ቻናል? በሚገባ ያለው ሁሉም የሚያይበትና ውስጤ የሚያርፍበት አገልጋይ ነው። ምን እስቲ ከአኖይንቲንግ ቲቪ ቻናል ማለት በጣም በብዙ ሺህ የሆኑ ሰዎች ድነዋል። በጣም የብዙ ሺህ ምስክርነቶች አሉ። ልብህን የነካው ፕሮግራም እስቲ የትኛው ነው? ልብህን የነካው ፕሮግራም ቢኖረኝ ለአራት ዓመት ሳትወልድ የቆየች ሴት ነቢይ ደረሳ ጋር መጥታ ሌሎች ቦታ ሄዳ ምንም ውጤት ያላገኘች እሱ ጋር መጥታ ወልዳ ልጅ አቅፋ አይቻት ያ ነው በጣም ልብን ያረከኝና ደስ ያለኝ ነገር እሱ። ከገና ሜዳ እኔ ማስቱን ቀበሌ እኔ ማርዱሽ ቃለቦት ቤተክርስቲያን ወይሾ ነብይ ላቀው ዋሮ ፕሮግራም እኔ እንከማንም ሞቶሪን አጀብ ምንኔ ምንኔ ክዶላ አጀምባ ክናማ ሂንጃኔ ዮበ ዮኮሩም ፍራንሶዲም አይማንቺ ዋራ ከተጋበዛ በጣም እሺ ኢኮሊንም ጠንሲሶ ቀጥኔ ዮም አቅጣጫን ማንን ኩሪም ንጋበዘን ጠነሞ ነብይ ደረሰ በዚህ ሜዳ ላይ በሚተመጣበት ሰዓት ላይ ያው ከማሪክ ከሚባልበት ቦታ ጠብቀን አጅበን ወደዚህ በማምጣት በጉበት በሞቶሬ ያው ያለኝን ከውስጤ መነጨን ታላቅ አክብሮትን ገልጽልሃለሁ። እግዚአብሔር ቀኑን ብሩህ ያርግልህ። እግዚአብሔር ደግሞ ፊቱን ያብራልህ። እግዚአብሔር ካንተ ጋር ይሁንልህ። ደግሞ በምትመጣበት ጊዜ ላይ እግዚአብሔር ትልቅ ነገር እንደሚያደርግና ትልቅ ስራ እግዚአብሔር ካንተ ጋር ሆኖ በምድራችን ላይ እንደሚሰራ የምድራችን መርገም ባንተ እንደሚሰበር እናምናለን። እግዚአብሔር ሰላም ያርግልህ። ቅዱሳን በሙሉ በዚህ ዙሪያ ላይ ያላችሁ በዚህ በሚደረግበት ክሩሴድ ላይ ሁላችሁም ተጋብዛችኋል። ያለ ዋጋና ያለ ክፍያ ስለሆነ ማንኛውም ሰው መጥታችሁ እንድትገለገሉና በሽተኞችን የተለያዩ ችግር አሉባቸው ያለባቸውን ሰዎችን ይዛችሁ እንድትመጡ ወደዚህ ጋብዘናል። እግዚአብሔር ከእናንተ ጋር ይሁን። ስሜ ደስታው ገጎ ይባላል። ወይ የቁጥራን ማርዶን ቾቀሌ ወት ቤተክርስቲያን ተወካይ ነኝ። በዚህ ፕሮግራም ላይ እግዚአብሔር በነብዩ አድርጎ እንደሚናገር በሙሉ ደስታ እየጠበቅን እየጸለይን እግዚአብሔር ደግሞ ታላቅ ነገር ከፍ ያለውን ነገር ይሰራል ብለን በእግዚአብሔር እየተማመንን እግዚአብሔር የእግዚአብሔርን ሰው አልፎ ይሰራል። እኛም በጉጉት እየጠበቅን እየጸለይን እግዚአብሔር መልካም ጊዜን አሳልፎ እንድሰጥ አየሩን መልካም እንዳደርግ እኛም እየጸለይን እንጠብቃለን። የእግዚአብሔር ፈቃዱ ቢሆን ሰኔ 25 26 እስከ 27 ድረስ በሚደረገው በታላቅ በመንፈሳዊ ኮንፈረንስ ላይ ተገኝታችሁ ማናኛውም ሰው እንድትቀርቡና ወደዚህ በሚመቸው አቅጣጫ ሁሉ በሞተርም በመኪናም በተለያዩ ነገር ተገኝታችሁ ፕሮግራሙን እንድትካፈሉ ጥሪ እናደርጋለን። መልካም ጊዜ ይሁንላችሁ። ስሜ ሉምባ ሞርጌቾ ባላለኝ። ይህን አገልግሎት ዛሬ ሰምቻለሁ። ደስ ይለኛል። አገልግሎት ከዚህም የበለጠ አገልግሎት እግዚአብሔር ለሀገራችንም ለኢትዮጵያ ብልይክልን ከዚህም በኋላ በሚቀጥለው ሰዓትም እንዲህ አይነት አገልግሎት የለውጥ ዘመን እንዲመጣ ልባችን ሁሉ ጊዜ ክፍት ሆኖ ይጠብቃል። አሁንም ቢሆን በተቻለኝ አቅም እኔም ይካፈላለሁ፣ ሌሎችም እንዲሰሙ
አስተባብራለሁኝ። እኔ በተቻለኝ አቅም እንዴትም ሞኘ ላስቸገረ ነገር ሲደውሉኝ እመጣለሁ፣ ባይደውሉ እመጣለሁ። ሆሳና ነኝ ብዙ ጊዜ የሚኖረው። ከሆሳና ሰፈር ወደዚህ የሚመጣውን መንገድ የማያውቀውን ሁሉ እየረዳውኝ እመጣለሁኝ። እግዚአብሔር ያችን ቀን አሳልፎ ይስጠን። ሰው እንደ ዛሬ ራሱ ዛሬ እንደሚጀመር ነው ይጠበቃል። ቀኑ እንደሚደርስም አይመስልም ለሰው። ያንን ቀን እግዚአብሔር ባርኮ አየሩን ነፋሱን ተቆጣጥሮ ጤንነትም ለሰው ሁሉ ሰጥቶ አገልጋዩ የተጠበቀ በእግዚአብሔር ኃይል የሚያገለግል አገልግሎት እንዲሆን በእግዚአብሔር ስም በእግዚአብሔር ጤንነት ተጠብቆ በሰላም እንዲመጡ እንመኛለን። እኛ በየትም በኩል ለእግዚአብሔር ቤትና ለእግዚአብሔር ልጆች የሚያስፈልገውን ሁሉ እኔም ሆኜ እረዳለሁ፣ ሌሎችንም አስተባብራለሁ። እንመጣለን፣ እንሰማለን። የእግዚአብሔር ቀን ይሆን። የእግዚአብሔር ሰው የእግዚአብሔር አገልጋይ ይመጣል ያሉት አገልጋይን በሰላም መጥቶ እግዚአብሔር ሲባርክ እግዚአብሔር ኃይልን ሲሰጠው በእግዚአብሔር አቂም ሆኖ እንዲያገለግል ለሱም እንጸልያለን። እግዚአብሔር ይርዳው። የሆሳና ከተማ ነዋሪዎች የሆናችሁ እንዲሁም ደግሞ የማስዶና ቀበሌ ነዋሪዎች በሙሉ አካባቢው ላይም ለምትገኙ በሙሉ በሰኔ 25 26 27 ላይ በዚህ ሜዳ ላይ ታላቅ ክሩሴድ ይዘጋጅላችኋል። ሁላችሁም በዚህ ተጋብዛችኋል። ሰኔ ለሚየኔ ኦንቶኔ ሳልየኔ ሎሆኔ ለሚየኔ ለመራኔ ካሎ ዳና ኤጥኖመኔ ሻሎም።